ሰላም ውድ የኢትዮጵያ ተከታታዮች እንዴት ናችሁ? በዛሬው ቪዲዮ 5 ብዙ ሰው ማያውቃቸውን አስገራሚ አፕሊኬሽኖች አንድ ባንድ አሳያችኋለሁ። ለቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ እንዳትረሱ። ወደ ቪዲዮ እንግባ። አንደኛው ፒክስል በጣም ሃይ ኳሊቲ ፎቶዎችና ቪዲዮዎችን የምታገኙበት አፕሊኬሽን ነው። እዚህ አፕሊኬሽን ላይ በቀላሉ ሰርች ታቡ ላይ ሰርች የምትፈልጉትን ነገር ሰርች በማድረግ በቀላሉ ማግኘት ይችላላችሁ ማለት ነው። በጣም ሃይ ኳሊቲ በኮፒራይት ነፃ የሆኑ ፎቶዎችንና ቪዲዮዎችን ማግኘት ይችላላችሁ። ለምሳሌ ፍላወር ዌልፔፐር የሚለው አንድ ክሊክ አደርገዋለሁ። እንደምትመለከቱት ከ212000 በላይ ሃይ ኳሊቲ የሆኑ ፎቶዎችን አውጥቶልኛል። እንደዚሁም ደግሞ የተለያዩ ቪዲዮዎች አሉት። ከ16000 በላይ ቪዲዮዎች አሉት። እናንተ የምትፈልጉትን በቀላሉ መርጣችሁ የትኛውም ሶሻል ሚዲያ ላይ ያለምንም ኮፒራይት መጠቀም ትችላላችሁ ማለት ነው። እዚህ አፕሊኬሽን ላይ የሚገኘውን ማንኛውንም ኮንተንት መጠቀም ትችላላችሁ። ለምሳሌ አንዱን ፎቶ ክሊክ እናደርገዋለን። ክሊክ አደረግነው በኋላ እንደምትመለከቱት ዳውንሎድ የምትመለከታለች። እሷን ዳውንሎድ ክሊክ በማድረግ ፎቶን ዳውንሎድ ማድረግ ይቻላል። እንደዚሁም ደግሞ ወርታች በማድረግ ተጨማሪ ኮንተንቶችን ማግኘት ይቻላል። ለምሳሌ ወርታች ስናደርገው እንደምትመለከቱት የተለያዩ ሞር ላይክ ዚስ ብለው የተለያዩ ካቴጎሪዎች አውጥቶልኛል። እነሱን ወደ ጎን እያደረጋችሁ መምረጥ ትችላላችሁ። በጣም ሃይ ኳሊቲ ፎቶዎች አሉት። እንደምትመለከቱት በቀላሉ አውርዳችሁ መጠቀም ትችላላችሁ። ሁለተኛው ዋን ፎር ዌል ይባላል። ይሄ የስልክ ዌልፔፐር የምታገኙበት በጣም አሪፍ አፕሊኬሽን ነው። እዚህ አፕሊኬሽን ላይ በጣም ሃይ ኳሊቲ የሆኑ ዌልፔፐሮችን በቀላሉ በነፃ ማግኘት ትችላላችሁ ማለት ነው። ትንሽ ኢንተርኔት ነው የሚፈልገው፣ ብዙም የከባድ ኢንተርኔት አይፈልግም። ስለዚህ በቀላሉ ይህን አፕሊኬሽን በማውረድ በጣም ሃይ ኳሊቲ የሆኑ ዌብፔፐሮችን እንደዚሁም ኤአይ ጀነሬት የሚያደርጋቸውን ዌብፔፐሮች በቀላሉ እዚህ አፕሊኬሽን ላይ በማውጣት መጠቀም ትችላላችሁ ማለት ነው። እንደምትመለከቱት በጣም ብዙ አይነት አማራጮች አሉት። ለምሳሌ አንዱ ክሊክ ስታደርጉት ከታች በኩል ዳውንሎድ የምትመለከታለች። እሷን ዳውንሎድ የምትለዋን ክሊክ በማድረግ በቀላሉ መጠቀም ትችላላችሁ ማለት ነው። ሶስተኛው ካራክተር ኤአይ ይባላል። እንደምትመለከቱት ጌት ስታርት ብላችሁ ክሊክ ታደርጋላችሁ። ዘን ኔክስት የምትለውን በተን አንዴ ክሊክ እናደርጋታለን ማለት ነው። እንደምትመለከቱት ይህ አፕሊኬሽን የቻት ቦት ነው። ቻት ማድረግ ትችላላችሁ ከዚህ አፕሊኬሽን ጋር። ቻት ማድረግ ብቻ አይደለም፣ እንደዚሁም የተለያዩ ጥያቄዎችን መጠየቅ ትችላላችሁ ማለት ነው። ማንኛውንም ጥያቄ ይህንን ቻት ቦት በመጠቀም መጠየቅ ትችላላችሁ። ለምሳሌ እዚህ ጋር አንዳንድ ቻቶችን ከሱ ጋር አድርግ። እንደምትመለከቱት እኔ ስጽፍለት እሱ መልስ ይጽፍልኛል ማለት ነው። እንደምትመለከቱት ነው። ከሱ ጋር እንደማንኛውም ሰው እንደምታዋሩት ቻት ማድረግ ትችላላችሁ ማለት ነው። በተጨማሪም ደግሞ ቻት ከማድረግም የበለጠ የምትፈልጉትን ጥያቄ ትጠይቁታላችሁ፣ በዝርዝር ይነግራችኋል ማለት ነው። ይህ የቻት ቦት አፕሊኬሽንን በመጠቀም በቀላሉ። አራተኛ ዋይድ ጌት በጣም ብዙ ቴምፕሌቶችን በውስጡ የያዘ ነው። እንደምትመለከቱት የተለያዩ የክሎክ፣ የካላንደር፣ የተለያዩ እንደዚሁም ደግሞ የኢሜጆችን ቴምፕሌት ይዞልናል። በጣም ብዙ ቴምፕሌቶች አሉ። እናንተ የምትፈልጉትን ቴምፕሌት መርጣችሁ በቀላሉ ካስተማይዝ አድርጋችሁ ለስልካችሁ ሞደርን በሆነ መንገድ የምትጠቀሙበት አፕሊኬሽን ነው። እንደምትመለከቱት የሰዓታችንን የክሎካችንን አጀስትመንት ማስተካከል እንችላለን። እንደዚሁም ሴቲንግ ላይ በመግባት ዳርክ ሞዱን ማስተካከል እንችላለን ማለት ነው። ላይት ሞድ ወይም ዳርክ ሞድ ላይ በማድረግ ማስተካከል እንችላለን። እንደዚሁም ሌሎች ሴቲንጎች አሉ፣ እነሱን ቼክ ማድረግ ትችላላችሁ። በተጨማሪም የምትፈልጉትን ቴምፕሌት በቀላሉ በመምረጥ ከስተማይዝ ማድረግ ትችላላችሁ ማለት ነው። እንደምትመለከቱት ይህንን ክሎክ መርጬለታለሁ። እዚህ ጋር ሼፑን፣ ሳይዙን፣ ከለሩን እንደዚሁ ማስተካከል እችላለሁ ማለት ነው። በጣም በቀላሉ የምትፈልጉትን ካላንደር ወይም ክሎክ መርጣችሁ በቀላሉ ከስተማይዝ አድርጋችሁ መጠቀም ትችላላችሁ። አምስተኛ ሚውዚክ ዋሌት ይባላል። ይህ የሙዚቃ ፕሌየር ሲሆን በቀላሉ ያላችሁን ሙዚቃ በቀላሉ ከስተማይዝ አድርጋችሁ በቀላሉ እንድትጠቀሙበት የሚያስችላችሁ አፕሊኬሽን ነው። እንደምትመለከቱት በጣም ብዙ ካቴጎሪዎች አሉት። ለምሳሌ አንድ ሙዚቃ ከፍታላችሁ። ለምሳሌ ያሳያችሁ አንድ ሙዚቃ ከፈተን በኋላ እንደምትመለከቱት እንደዚህ ያመጣል። እዚህ ጋር ልብ ገርዞት ክሊክ በማድረግ ቫይብሬት ማድረግ ትችላላችሁ። እንደዚሁም ሞር ኢንፎርሜሽን ስለ ዘፈኑ ማግኘት ትችላላችሁ ማለት ነው በቀላሉ። እንደዚሁ የተለያዩ ፕሌሊስቶችን ክሬት በማድረግ ዘፈናችሁ ፕሌሊስት መክፈት ትችላላችሁ። የተለያዩ ታጉን ኤዲት ማድረግ ትችላላችሁ። እንደዚሁም ድምፁ ሎ የሆነ ዘፈን ካላችሁ ድምፁን በመጨመር በመቀነስ ማስተካከል ትችላላችሁ ማለት ነው ፍሪኩዌንሲውን። እንደዚሁም ደግሞ ቤዙንም ስታንዳርድ ሳውንድ ላይ በማድረግ ማስተካከል ትችላላችሁ ማለት ነው። በቀላሉ ሰርች ታቡ ላይ ሄዳችሁ ሰርች በማድረግ ማንኛውንም ዘፈን
በቀላሉ ማግኘትና መጠቀም ትችላላችሁ። በጣም አሪፍ የሆነ የሚውዚክ ፕሌየር አፕሊኬሽን ነው። በአሁኑ ሰዓት አሉ ከሚባሉ የሙዚክ ፕሌየሮች አንዱ ነው። ስካን የሚለውን ክሊክ በማድረግ ያላችሁን ሙሉ ኢንፎርሜሽን ታገኛላችሁ ማለት ነው። ምን ያህል ዘፈን አላችሁ የሚለውን በቀላሉ እዚህ ላይ አምጥታችሁ ማግኘት ትችላላችሁ። እንደዚሁም የዘፈኑን ፎቶ ክሊክ በማድረግ ሴቭ ጋላሪ የምትለውን ክሊክ በማድረግ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ላይ ስላያችሁ በጣም አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኝ።